እኔም ምለው ዘንድሮ አርቲስቶች ደጃፍ ያጥለው የሞጥላ ወደ ፈጣሪ ጠልቆ እንዲያስብ የሚያስገድድ አይመስልህም? በጣም ከባድ ይሆነ ነው። ጸሎት ያስፈልጋል፣ ምህረት ያስፈልጋል። ከመስከረም አጋማሽ እስከ ህዳር አጋማሽ ድረስ አው 2010 ከገባ ገና በቀጡ 4 ወር ሳይስቆጥር ድንገት የሞጥላ አርቲስቶች ደጃፍ በውላት ልቷል። የሁለት ወር ጊዜ ነው፣ ከመስከረም 15 እስከ ህዳር 15 አሁን ባለንበት ጊዜ ውስጥ ማለት ነው። ከዛ ቀደም ብሎ አርቲስት ተስፋዬ ሳህሉ ወይም አባባ ተስፋዬ፣ የድምጻዊ አረጋኸኝ ወራሽ ባለቤት፣ የጋሽ ሀብተ ሚካኤል ደምሴ ሞት፣ የኢትዮጵያ ሙዚቀኞች ማህበር ፕሬዝዳንትና የሮሃ ባንድ የቀድሞ አባል የባንዱ መሪ የጋሽ ዳዊት ይፍሩ ባለቤት አርቲስት ዘሪቱ ጌታሁን፣ በትናንትናው ዕለት ደግሞ የድምጻዊ አቤል ሙሉጌታ ባለቤት፣ ዛሬ ደግሞ የድምጻዊት ቤሪ ባለቤት አቶ አቤል ገብረ ኪዳን። እንግዲህ አቶ አቤል ገብረ ኪዳን በደረሰበት የጣፊያ ካንሰር ከዚህ ዓለም በሞት ተለይቷል። እዛ ላይ በሽታዎቹ አይነት ነው ትንሽ የሚያስጨንቀው አይደል? አዎ። አስክሬኑም ህክምናውን ሲከታተል ከቆየበት አሜሪካን ሀገር የፊታችን እሁድ አዲስ አበባ ይገባል። በጣም አሳዘኝ ነው። ድምጻዊት ቤሪ ወይም ብስራት ኃይለ ማርያም ትባላለች። ያው በቅርቡ አንድ አዲስ አልበም ማውጣቷ ይታወቃል። አዎ በጣም ፊልም ላይም አለች አይደል? ፊልም ተውናለች። ከምን ነጻ ልውጣር የአልበም አመጣሪያ? አዎ። እንዲሁም ሳልነግራት የሚል ፊልም ላይ ከነጻነት ወርቅ ነጋት ተውናለች። አው ቤሪ እንግዲህ ባለቤቷ አርፏል። በጣም ነው የሚያሳዝነው። እንደዚህ አይነት ነገሮችን መስማት እየተለመደ ነው፣ በተለይ አርቲስቶች ቤት። አርቲስትና አርቲስት ነክ ቤት ሰው አርቲስቶች ቤት ከገባ ነክ ምንም አትበሉት። አርቲስቶች ቤት ከገባ በቃ ባለቤትም ይሁን ልጅም ይሁን አርቲስት ቤት ነው የገባው። ታዲያ ነኩ ምንድነው? አይ አርቲስት አይደለም ማለት አሁን አንተ ለምሳሌ ሪዛ ተዋናይ ናት አይደል? አንተ ባለቤቷን አርቲስት ባለቤት ነክ፣ አንተ ደግሞ አርቲስት ባለቤት ነክ። አው ግን ነኩ ሳይሆን በቃ አርቲስቶች ቤት ከገባ ጠቅላላ ነው እኮ። ነካ የነካ አይደል እንዴ? አርቲስቶች ጠቅላላ እኮ በብዛት አርቲስቶች ብቻ ሳይሆን የሞቱት የአርቲስቶችን ቤተሰቦች ስለሆኑ፣ ያው አርቲስት ቤት ካጠላ ያው እንደዚህ አይነት ነገሮች በተደጋጋሚ እየሰማን ነው። የእውነት ምህረት ያስፈልጋል፣ ጸሎት ያስፈልጋል። ስር እየሰደደ መጥቷል። ትናንትና ሰምተን ዛሬም ሰምተን እንደዚህ በጣም ነው የሚከፈው። እኛ ራሱ በየቀኑ ነፍስ ይማር ማለት ራሱ በጣም ለኛ ለአእምሯችን ይጨንቀናል በጣም። አዎ በጣም ነው የሚያስጨንቀው። በተለይ አቤል ሙሉጌታ ደግሞ በጣም አነጋጋሪ ነው፣ ምክንያቱም በጣም ልጅ ናት። ገና 30 አመቷ ነው በነገራችን ላይ። ሰላም እንደነገርኩህም በአካል አውቃታለሁ። በጣም ነው የምታሳዝነው። ለማንኛውም ግን ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን በ9 ሰዓት ሥርዓተ ቀብሮ ይፈጸማል። የሰላም እንግዲህ መሄድም ትፈልጉ አንዴ ድገምላችሁ ቦታ። አዎ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ከ9 ሰዓት ጀምሮ ሥርዓተ ቀብሮ ይፈጸማል። በነገራችን ላይ ባለፈው አርብ ምሽት 2 ሰዓት አካባቢ ላይ ሰላማዊት እንግዲህ ድንገት ታመመች። አርብ ነው የታመመችው። ከዛ ይዘዋት ወደ ፍላሚንጎ ወደሚገኘው አደራ ክሊኒክ ይዘዋት ሄዱ። ከዛ በኋላ አርብን፣ ቅዳሜን፣ እሁድን አልተሻላትም። እሁድ ዕለት አሌሉያ ሆስፒታል ለከፍተኛ ሕክምና ተላከች። ያው እንግዲህ በጣም በፈጣን ሁኔታ ነውና አንዳንዴ እኛ ጤናችን የማናቅበት ደረጃ ላይ እንደርሳለን። ግዴታ መመርመር የሚኖርብን ደረጃ ላይ እናያለን። አሁን እንደዚህ በሁለት ቀን በሶስት ቀን አፍኖ የሚገል በሽታ እየበዛ ነውና አው እንግዲህ ባጭር ጊዜ ውስጥ ነው። ምክንያቱም ሰኞን፣ ማክሰኞ፣ ሮብ የጉበት ኢንፌክሽን ነው። አው ሰኞ፣ ማክሰኞ፣ ሮብ ነው እንግዲህ አይሲዩ ውስጥ የነበረችው። አይሲዩ ማለት ይሄ በጽኑ ህመማን ክፍሎች አለ አይደል? እዛ ነበር የነበረችው። ሐሙስ ጧት ነው እንግዲህ ትናንትም ተናግረናል፣ 2 ሰዓት አካባቢ ላይ ነው ህይወቷ ያለፈው። በጣም ነው የምታሳዝነው። አቤልም በጣም ተጎድቷል። ዋው ስለሱ ማውራት ይከብዳል። በጣም የነበረው አጠቃላይ ስሜት ብቻ ከባድ ነበረ። ለማንኛውም ነፍስ ይማር ለቤሪ ባለቤትም እንግዲህ ነፍስ ይማር ነው የምንለው። ነፍስ ይማር ብለና
የጥርምኛ ፈሯል ታብራቋ ፈጥሮኛል ፍቅር መዋደድ ማን ያስተምረኛል እስኪ ልመርበት ሶስቱን ቀለም አርማ በጀግንነቱማ ለአብሮ መኖሩማ ኢትዮጵያዊ ሆኜ መቼም አልጣማ በቀሰምና በቀለ ማዛምራ በቅኝ ሰዓት ገዛ የኖረ ተገብራ ጉሮ ሸባዬ እንደላ እንደና ከዚች ታላቅ ሀገር ተፈጥረን አንድና ለማልቀው የእናትነት ፍቅሯ ታሪኳ ለገናናው ክብሯ በአረንጓዴ በቢጫ ቀይ አርማ እስኪን ጨፍር ለብሰን ደምሸማ የአብሮ መኖር ወግና ባህላችን ዛሬም አለ አልጠፋም ፍቅራችን በሄድንበት ባለንበት ስፍራ ስሟን ጠርተን እንጨፍር በጋራ አብራቋ ፈጥሮኛል ፍቅር መዋደድ ማን ያስተምረኛል እስኪ ልመርበት ሶስቱን ቀለም አርማ በጀግንነቱማ ለአብሮ መኖሩማ ኢትዮጵያዊ ሆኜ መቼም አልጣማ በቀሰምና በቀለ ማዛምራ በቅኝ ሰዓት ገዛ የኖረች ተገብራ ጉሮ ሸባዬ Ethiopia sender